አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ጤና ይስጥልን። ይህ ዜና ገብረ መስቀል ቲዩብ ነው። ዜና እናሰማለን። በአስኮ መካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የልማት ተግባር በምእመናን ተሳትፎ መቀጠሉ ተነገረ። ይህ የተነገረው መጋቢት 5 በተከበረው የአቡነ ገብረ መንፈስ ቅዱስ በዓል ላይ ነው። ደብሩ በስፍራው ከ100 ዓመታት በላይ የሚመነጨውን ጸበል ምክንያት በማድረግ ከተመሰረተ 10 ዓመታት የተቆጠረ ሲሆን በመሬቱ ተዳፋትነት ሳቢያ በቤተክርስቲያኑ ዙሪያ አፈሩ እየተንሸራተተ ይገኛል። ይህንን የአፈር መንሸራተት ለማስተካከልና ለቤተክርስቲያን አገልግሎት ምቹ ለማድረግ ስራዎች እየተሰሩ መሆናቸውን ነው በእለቱ የሰማነው። የደብሩ ዋና አስተዳዳሪ መላከ ገነት ቀሲስ ታደሰ በነበሩ ስለ ስፍራው የልማት እንቅስቃሴ በበዓሉ ለታደሙት ምእመናን ሲገልጹ ስፍራውን አብረው መስርተው መጠለያውንና ሌሎች ልማቶችን ለደገፋቸው ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምስጋናቸውን አቅርበዋል። ሊቀ ትጉሃን መምህር ገብረ መስቀል ከዚህ በፊት ለመጠለያ ግንባታ የሚውል ቆርቆሮና 50 ኩንታል የሲሚንቶ ድጋፍ ማድረጋቸውንም ሰምተናል። በእለቱም ተገኝተው ትምህርተ ወንጌል የሰጡት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በበኩላቸው እስካሁን ካከናወኑት ድጋፍ በተጨማሪ ተሽጠው ለደብሩ ልማት የሚውሉ 4000 ብር የሚያወጡ መጻሕፍትን በስጦታ አበርክተው በበዓሉ ከተሰበሰቡት ምእመናን አቅማቸውን በፈቀደ መጠን የገቢ ማሰባሰቢያ መርሃ ግብር አከናውነዋል። በደብሩ የሚከናወነው ይህ ልማት የሚንሸራተተውን አፈር ንዶ በማስተካከልና በግንባታ በማጠናከር በደብሩ በሚኖር በዓለ ንግስ በአፋፍ ላይና ከአፋፍ በታች በቤተ ክርስቲያኑ ካህናት አባቶችና ሊቃውንተ ቤተ ክርስቲያን እንደ ቅዱስ ላሊበላ እያሸበሸቡ ያሬዳዊ ዜማ እንዲያቀርቡበት ለአገልግሎትም ጭምር ምቹ የማድረግ ተግባር እንደሚከወን በስፍራው ሲነገር ለማወቅ ችለናል። ለዚህም ለልማት ስራዎቹ ምእመናን የበኩላቸውን ድጋፍ ያደርጉ ዘንድ የደብሩ አስተዳዳሪ ጥሪ አቅርበዋል። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። የአቡነ ገብረ መንፈስ ቅዱስ በዓለ ረፍትን ምክንያት በማድረግ በአስኮ መካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የንግስ በዓል በድምቀት ተከበረ። በዓሉ የተከበረው በርካታ ምእመናን በተገኙበት ነው። ጻድቁ አቡነ ገብረ መንፈስ ቅዱስ ከግብጽ እስከ ኢትዮጵያ ብዙ ነፍሳትን ያዳኑ ሲሆን ሀገራችን ኢትዮጵያ ምህረት እንድታገኝ ከልዑል እግዚአብሔር በጸሎት ጠይቀው አስራት እንድትሆናቸው ተቀብለው በምድረ ከብድ አካባቢ ማረፋቸውን ገድላቸው ይገልጻል። ይህንን የእረፍታቸውን በዓል ምክንያት በማድረግ መጋቢት 5 የአቡነ ገብረ መንፈስ ቅዱስ መታሰቢያ ጽላት ባለበት ሁሉ በታላቅ ድምቀት ይከበራል። ከነዚህ ስፍራዎች አንዱ በሆነው በአስኮ መካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያንም የጻድቁ የእረፍት በዓል በድምቀት ተከብሯል። በክብረ በዓሉ ላይ የተለያዩ ጥሪ የተደረገላቸው እንግዶችና በርካታ ምእመናን የተገኙ ሲሆን ከታቦተ ክብሩ ዑደት በኋላ በደብሩ ሊቃውንትና በደብሩ ሰንበት ትምህርት ቤት አባላት አቡነ ገብረ መንፈስ ቅዱስን የሚያወድስና አምላክ የሚመሰገንበት የያሬዳዊ ዜማ ምስጋና ቀርቧል። Yeah, yeah, yeah.
በመቀጠልም መላከ ፍስሐ መምህር አፈወርቅ በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ የሚገኘውን ቃል ጠቅሰው ሃይማኖታዊ ትምህርት ሰጥተዋል። ገንዘባችሁን ብል በሚያዝገው ነቀዝ በሚወጋው ሌባ ጎርጎሮ በሚያወጣው በመድራዊ ገንዘብ አታስቀምጡ በመድር አታስቀምጡ አላ ዝግቡ መዝገበ ዘበሰማያት ሀበይ ይበል ይወይ ማስም ይልቁንስ በሰማይ አባታችሁ ባለበት አብራችሁ በሚትኖሩበት ከርሱ ጋራ በሚትኖሩበት ዓለም በዚያ አስቀምጡ እንጂ በመድር አትሰብስቡ ይላል ቅዱስ ማቴዎስ። ትምህርተ ወንጌል ከሰጡ በኋላ በጣዕመ ዜማ አምላክን አመስግነዋል። ከብረ መንፈስ ቅዱስ አባታችን ተክለ ሃይማኖት አባታችን በጃችሁ ከብረ መንፈስ ቅዱስ አባታችን ተክለ ሃይማኖት አባታችን በጸሎታችሁ አትርሱን ኢትዮጵያን ጠብቁልን በጸሎታችሁ አትርሱን ኢትዮጵያን ጠብቁልን። ከዚህ በኋላ በክብረ በዓሉ የተጋበዙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሲሆኑ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው በሚል በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የሰፈረውን ኃይለ ቃል መነሻ አድርገው ስለ ጻድቁ አቡነ ገብረ መንፈስ ቅዱስ ታሪክና ገድል አስተምረዋል። ጽድቅን መፈለግ ጽድቅ ማለት እውነት ማለት ነው። ከውሸት መራቅ ሐሰትን መጸየፍ ነው። ጽድቅ ማለት እውነት ማለት ነው። ጽድቅ ማለት የእውነት መንገድ ማለት ነው። ሐሰት የሌለበት፣ ንፍገት የሌለበት፣ ስስት የሌለበት፣ ነፍስ ግድያ የሌለበት፣ ደም ማፍሰስ የሌለበት፣ ክፋት ምቀኝነት የሌለበት እውነተኛ ማለት ነው። የአስኮ መካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ መልአከ ገነት ቀሲስ ታደሰ በነበሩ በበኩላቸው በክብረ በዓሉ ለተገኙት እንግዶችና ምእመናን በጠቅላላ እግዚአብሔርን አመስግነው ደብሩ ከተመሰረተ 10 ዓመታት መቆጠሩን በማስታወስ በስፍራው የሚገኘውንና ከቤተ መቅደሱ የሚፈልቀውን ጸበል ፈዋሽነት እንዲሁም የስፍራውን ድንቅ ተአምር ለምእመናን ተናግረዋል። ከመቶ ዓመት በላይ ብዙ አባቶች ነገስታት የተጠመቁበትና ታሪክ ያለው ቦታ እንደ አስኮ ከተማዋ ሳትመሰረት የነበረ ነገስታቱ የተጠመቀበት በመሆኑ በታሪክም ተመዝግቧል። ብዙ በሽተኞች የሚፈወሱበት፣ ለምጻሞች የሚነጹበት፣ ጉባጣ የሚቀናበት፣ አይነ ስውራን የሚበሩበት፣ ኤችአይቪ ሌላውም በሽታ የሚፈወስበት በመሆኑ ታላቅ ቦታ ነው። በእውነት እላቸዋለሁ፣ ቦታው ታሪከኛ ቦታ ነው። ነብር አለ። የሚገርማችሁ እንድትፈሩ አይደለም፣ ነብር አለ። በልዩ ሰዓት ሰለሞነኞችና ሌሎች ካህናቶች ናቸው የሚያወጡ። እንደገና ደግሞ ጺም ያለው ዘንዶ፣ ትልቅ ዘንዶ አለ። መጥቶ ፀሐይ ሞቆ ራሱ ነው ተመልሶ የሚሄደው ሰውን ሳይጣላ። የሚገርመው ደግሞ ከዚህ ከላይኛው መንደር ለልደት ማለት ነው ለገና የተገዛ ዶሮ ክንፉን አብሮ ሰዎቹ ገዝተው በዓልን ውላለን ሲሉ እሱ መጥቶ እዚያ አረፈ። ቢከታተሉትም አልጨበጥ አለ። የሚገርመው ከታህሳስ ጀምሮ ዶሮ እዚህ ቤተ መቅደሱ ጀርባ ዛፍ ላይ ሆኖ ድምፅ እያሰማ ዲዮል ያስደውላል። ልክ እንደ ዲዮሉ ዲያቆናቱን ካህናቱን እየቀሰቀሰ አገልግሎት የሚሰጥ ዶሮ እዚህ መጥቶ ቁጭ ብሏል። የእግዚአብሔር ገበሬ ታምር ታምር ነው በእውነት የሚነግራቸው። መልአከ ገነት ቀሲስ ታደሰ በነበሩ የስፍራውን ተአምር ከተናገሩ በኋላ በሰጡት ቃለ ምዕዳንና ምህላ የበዓሉ ማሳረጊያ ሆኗል። አድማጮች፣ ለዕለቱ የያዝናቸው የዜና ገብረ መስቀል መረጃዎች እነዚህ ነበሩ። በሌላ ዝግጅት እስከምንገናኝ ሰላም ቆዩን። አይናችን ነሽ ማርያም፣ አንቺን አይንኩብ፣ የተዋህዶ ልጆች እንወድሻለን።